ቀላል መጣው ዋ ወይ ልትጂ መጣው አልኩ አይደል ለቁጭ ወይ ወይ ልትጂ ነው ብልቶ አትናገሪም እንዴ ሞሽ ነው ኦሆ ተናገሪ ፈሴ መጣው አ ፈሴ መጣው ኦሆ አዲያ ምን ችግር አለ እዚህ ያለከው ሩን ይሁንልኝ ችግር የለውም ስለሽ እንዴ ቀልሽ እኔ ላንዛር ጥልሽ ቆይ ሩዲ ምን ነው እስቲ አንቺ ደግሞ እዚህ ጥመሪልኝ ባያጎሽ ይሽ